ዛሬ ደግሞ ይዤላችሁ የመጣሁት ፔፓል ነው። ፔፓል በኢትዮጵያ ውስጥ ተፈቅዶላታል። እንደምታዩት እዚህ ጋር ፔፓል አለ፣ የኢትዮጵያን አለ። ኢትዮጵያን ተፈቅዶላታል። ምንም አይነት ቪፒኤን ሳንጠቀም ይሰራልናል ማለት ነው። እዚህ ጋር ሪፍሌክስ ዩቲዩብ ብላችሁ ሰርች ታደርጉ የዩቲዩብ አካውንት ያለ ሰብስክራይብ ሳታደርጉ እንዳታልፉ። ይሄ ቪዲዮ ከወደዳችሁ ደግሞ ላይክ ሳታደርጉ እንዳታልፉ። እርግጠኛ ነኝ ትወዱታላችሁ። ምክንያቱም በባለፈው የሰራሁት የፔፓል ነበረ፣ ድምጹ አልተመቸንም እያላችሁ ስለነበረ አሁን በተሻለ ጥራት ይዤላችሁ መጥቻለሁ። ቪዲዮም እንደምታዩት 1080 ነው። ወደ ፕሮግራም ሲሄድ እዚህ ጋር ኔድና ሰርች ላይ በስልካችሁ የሚሆን በፒሲያችሁ paypal.com/et ብለን እንጽፋለን። እንደምታዩት የኢትዮጵያ ፔፓል እንደምታዩት እዚህ ጋር ከፍቶልናል። በኢትዮጵያን ማለት ነው። በኢትዮጵያን ያስገባልን ዌብሳይቱን። ከዛ እዚህ ጋር ሳይን አፕ ፎር ፍሪ ሚላለ እንከፍተዋለን። እንደ ድሮ በኢሜል ነበር የሚጀምረው፣ አሁን ደግሞ ስልክ ቁጥር ነው ጠይቆ የሚጀምረው። ስልክ ቁጥራችንን እናስገባለን እዚህ ጋር። ከዛ ኔክስት እንለዋለን ከታች። ኔክስት እንዳልነው በስልካችን ሜሴጅ ይላክልናል እዚህ ጋር። ትንሽ እንጠብቀዋለን። ካልገባ ደግሞ ከታች ሪሴንት ማለት እንችላለን። ሜሴጁ ገብቷል። ሜሴጁን ስልካችን የተላከው ሜሴጅ እናስገባለን እዚህ ላይ። ሜሴጁን ካስገባን በኋላ ራሱ ወደ ቀጣይ ፓርቲ ያስገባናል ማለት ነው። እዚህ ጋር የሚጠይቀው ኢሜል፣ ስማችሁን፣ ላስት ኔማችሁን፣ ፓስወርድና ድጋሚ ፓስወርድ ትነግሩታላችሁ። ከኢሜል እንጀምር። ከዛ ልክ ኔክስት ስትሉት ያንን ፓርት ካለፋችሁ በኋላ ኔክስት ስትሉት እንደዚህ ይመጣላችኋል። በአውቶማቲካሊ ኢትዮጵያን ያደርጋል። ምክንያቱም ከላይ ቅድም ኢቲ ብለን ስለገባን ከታች ኢቲ ያደርጋል፣ ናሽናሊቲ ማለት ነው። ኢሜል አድሬሳችሁን ታስገባላችሁ። አዲስ አበባ ይመጣል ማለት ነው። አዲስ አበባ ሁለት ማድረግ እንችላለን። ይሄንን ግን መዘል እንችላለን። ብንዘለው ችግር አያመጣም ማለት ነው። ሲቲ ቪሌጅ እና ማስገባታችን መርሳት የለብንም። አሁን እዚህ ጋር ለምሳሌ ሲቲ ላይ
እሺ እዚህ ጋር ደግሞ ፖስታል ኮድ ይጠይቀናል። ፖስታል ኮድ የምናገኝበት ቪዲዮ ሰርች ነበረ። ይሄውና እዚህ ጋር ከታች ሊንክ አስቀምጫለሁ። በሊንኩ እንሄድና እዚህ ጋር እንደምታዩት የትኛውም አይነት የፖስታል ኮድ የሚገኝበት ነው ሊንኩን ያስቀምጥኩላችሁ። ለምሳሌ እኔ አዲስ አበባ ከሆነ 1000 ማለት ነው። እናንተ ባላችሁበት አካባቢ በምትጽፉት ሁሉም አለ እዚህ ላይ የኢትዮጵያ ብቻ ነው እዚህ የተጻፈው። ለምሳሌ እኔ ኢትዮጵያ ስላለው አዲስ አበባ ስላለው አዲስ አበባ ብለን እንጽፋለን 1000 ብለን እንጽፋለን ማለት ነው። ይሄንን ደግሞ ስትጽፉ ከ18 አመት በላይ አርጋችሁ ብትጽፉ በጣም የተመረጠ ነው። ምክንያቱም በጣም ትንሽ ነው ብሎ ሊዘጋባችሁ ስለሚችል ከ18 አመት በላይ ብታረጉት አሪፍ ነው። ለምሳሌ ይሄን ሁለት 1998 ብታረጉት ከዛ እዚህ ጋር አግሪ ኤንድ ክሪት አካውንት ቢላለን እንነካዋለን። ወደ ቀጣዩ ይሄድልናል ማለት ነው። በዚህኛው እዚህ ጋር እንደምታዩት ጌት ስታርትድ ቢላለ እንነካዋለን። እንደዚህ ይመጣልናል። ይሄኛው የግዴታ የምናስገባው አካውንት አዋሽ ባንክ ላይ ሊንክ የምናደርግ ከሆነ የግዴታ አዋሽ ባንክ እንትን ነው። ምክንያቱም እሱ አዋሽ ባንክን ብቻ ሰፖርት ስለሚያደርግ አዋሽ ባንክን ብቻ ነው ማስገባት የምንችለው። ስለዚህ ሊንክኛ አካውንት ማድረግ ስለማንችል ምክንያቱም አሁን አላዘጋጀው ማድረግ ስለማንችል ልክ ባክ እንዳለው ወደ ፔጃችን ይወስደናል። ምክንያቱም ያለቀ ጨርሰናል። ከዚህ በኋላ ምንም የሚያስፈልገን ምንድነው ኢሜይላችን ውስጥ ገብተን ቬሪፋይ የሚላል አክቲቭ እንለዋለን። ኢሜይል ውስጥ እንገባና ፔፓል ይመጣል። በራሱ ስም ፔፓል የሚላል ውስጡ ገብታችሁ አክቲቭ ታደርጉታላችሁ ማለት ነው። እዚህ ጋር ሌላው ምን ሰራው ነገር የፕሮፋይል ፎቶአችንን መቀየር፣ ሌላ ደግሞ ስማችንን መቀየር ከፈለግን ስማችንን እንቀይራለን። እዚህ ጋር እንደምታዩት እዚህ ጋር የእግር ምልክት አለች፣ እሷን እንነካታለን። እዚህ ጋር እንደምታዩት ስማችንን መቀየር ከፈለግን እዚህ ጋር እናደርገዋለን። እዚህ ጋር አፕሎድ ፎቶ የሚላል አፕሎድ ፎቶ ብለን ፎቶ እንጽፋለን። ፎቶ ብንጽፈው ሌላ ሰው ሊልክላችሁ ሲሉ ፎቶአችሁን አይቶ መላክ ይችላል ማለት ነው። ቁጥሩን ነግራችሁት ልክ ሊልክላችሁ ሲሉ እናንተ ናችሁ አይደላችሁ በእናንተ ስም ሌላ ሰውም ካለ የእናንተን ለመለየት ያመቸዋል ማለት ነው ፎቶ ብታስገቡ። እንደምታዩት እዚህ ጋር ፕሮፋይሉን አድርጎልናል። ሌላ ኢሜይላችሁ መቀየር ከፈለጋችሁ እዚህ ጋር ስልክ ቁጥራችሁን መጨመር ከፈለጋችሁ እዚህ ጋር ታደርጉታላችሁ። አንደኛው ቢብል ባንደኛው እንዲሆን ማለት ነው። ሌላ እንደምታዩት እዚህ ጋር ሌላ አካውንት መጨመር ከፈለጋችሁ ወይም ደግሞ ፓስፖርት መጨመር ከፈለጋችሁ ነው። ፓስፖርት ከጨመራችሁ የትኛውን አይነት አካውንት ዝም ብላችሁ ማስገባት ትችላላችሁ ማለት ነው። የንግድ ባንኩንም ቢሆን ማስገባት ትችላላችሁ። ፓስፖርታችሁን ካላችሁ ብትጨምሩት አሪፍ ነው። ምክንያቱም የሌለ ፕሮፌሽናል ይሆናል ማለት ነው። ሊዘጋባችሁም አይችልም። ይሄኛው በጣም አክቲቭ የሆነ ነው። ምክንያቱም በኢትዮጵያ ተከፍቶልናል። እንደወደዳችሁ ተስፋ አደርጋለሁ። ላይክ እና ፎሎ ማድረግ እንዳትረሱ። እርግጠኛ ነኝ በባለፈው ድምፁ ጥራት የለውም ብላችሁ ነበር። በአሁኑ ግን አሻሽዬ ይዤላችሁ መጥቻለሁ። እንደምታዩት በኢትዮጵያ ነው ዛሬ የተከፈተው። ሰብስክራይብ ሳታደርጉ እንዳታልፉ።